ሰላም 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 ብለናል። እንዴት ናችሁ? ደህና ናችሁ ወይ? ቱቱዬ ነኝ ከዮኒ ጋር መጥቻለሁ። ሁላችሁም ሰላማችሁ ይዛ። አሁን በጎራ ተከፋፍሎ መሰዳደቡ ለተዋህዶ ምንም ጥቅም የለው፣ ምንም። በጎራ ተከፍሎ በዚህ በኩል የዘመድኩን ደጋፊዎች ምረታብን ይቀጠቅጡታል፣ በዚህ በኩል የምረታብ ደጋፊዎች ዘመድኩንን ይቀጠቅጡታል። አክቹዋሊ ቆም ብለን ካየን ምረታብ ስለ ዘመድኩን አንድም ቀን የተናገረው ነገር አይቼም ሰምቼም አላውቅም። አንድም ቀን እኔ ካየው አንድም ቀን ዘመድኩን ፔጅ ላይ በወንጌል ተሰብኮ አይቼ አላውቅም። እውነት መፍረድ ካለብኝ ስለ ተዋህዶ እንደ መምህር ዘመድኩን ነኝ ካለ መምህር ዘመድኩን አንድም ቀን ፔጁ ላይ ጥቅስ እየጠቀሰ የእግዚአብሔር ቃል እንደዚህ ይላል፣ የተዋህዶ ልጆች ንቁ፣ የተዋህዶ ልጆች ተማሩ፣ የተዋህዶ ልጆች እንደዚህ አድርጎ ብሎ ሲያስተምር አይቼዋል። ለቤተ ክርስቲያን ገንዘብ ሲያሰባስብ እኔም ሌሎቻችንም ወገኖቻችን እናዋጣለን። አንድም ቀን ግን ዘመድኩን ፔጅ ላይ ገብቶ በእውነት ነው የምለው፣ በእውነት አንድም ቀን የተማርኩ ሰው አለ ካለ እኔን ይስደበኝ መጣው። ስለዚህ ዘመድኩን ጋር ሄጄ የተዋህዶን ትምህርት ተምሬያለሁ፣ ተቀይሬበታለሁ፣ ህይወቴን ቀይሬያለሁ የሚል ሰው ካለ በደንብ አድርጎ ምረታብን በድንጋይ ይውገረው። በደንብ አድርጎ ምረታብን ቅጥቅጥ አድርጎ ይውገረው፣ ይስደበው፣ ፖለቲካ አራማጅ ይበለው፣ ምን ይበለው፣ እንደፈለገ አድርጎ እንዲሰድብ መብቱ ነው። በዘመድኩን ትምህርት ተምሬ ስለተዋህዶ የተዋህዶን ትምህርት ያስተማረኝ ዘመድኩን ነው። ስለተዋህዶ ማንቃት፣ መንቃት፣ መማርን፣ ምን ማለትን የተማርኩት ከዘመድኩን ነው የሚል ካለ ምረታብን በደንብ አድርጎ ይስደበው፣ ምረታብን ያንቋሸው፣ ምረታብን እንደፈለገ ያድርገው። ዘመድኩን ግን ምንም አላስተማረኝም፣ የሚያወራው በሙሉ ፖለቲካ ነው፣ አጀንዳው በሙሉ ፖለቲካ ነው የሚል ጸጥ ብሎ ማዳመጥ ነው ያለበት። በጣም በጣም ጸጥ ብሎ ማዳመጥ አለበት። ቆም ብሎ ራሱን ማየት አለበት። መምህር ዘመድኩን ብሎ ነው የመጣው። የተዋህዶ ነጠላ ለብሶ ነው የመጣው። ስለዚህ መምህር ዘመድኩን በተወሰነ መልኩ ተው ሊባል ይገባል። በደንብ በተወሰነ ሳይሆን አሁን ተዋህዶ ብዙ ፈተና አለባት። በደንብ ነው ሊባል የሚገባው። የግለሰብ የምረታብ ጉዳይ አይደለም። ምረታብ እንደ አስተማሪነቱ ለማንቃት ያለው ለምሳሌ እኔ ምረታብን እዛ ቦታ ላይ ዘፈን የሚካሄድ ቢሆን ለዘፈን ዝም ካልክ እቃወመሃለሁ ብዬ ጽፌ ነበር። ምረታብ መልሱን ሰጥቷል። ምን ብሎ? ዘፈንም ምንም ምንም አይካሄድበትም ብሎ መልስ መልሷል። ምንድን ነው እየተባለ ያለው? ምረታብ አጀንዳ አስቀያሪ። በእውነት ምረታብ አጀንዳ ይዞ መጥቷል? በአሁኑ ሰዓት አጀንዳ ይዞ እሱ ነው የመጣው ወይስ ፓስተር ዘላለም በተናገረው ላይ ነው? ሐዋርያ ዘላለም ይቅርታ፣ በተናገረው ላይ ነው ምላሽ የሰጠው? ምን አይነት አጀንዳ ነው ይዞ የመጣው? እሱ ነው ያመጣው ይህን ነገር? እውነት በእሬቻ ጊዜ አልተናገረም? እሬቻ ሲደረግ እዛ ቦታ ላይ ምረታብ አልተናገረም? ቤተ ክርስቲያኖች ሲቃጠሉ ምረታብ አልተናገረም? አንቁ ተብሎ ሲናገር እሱና ልጅ ቢኒ የማስታውሰው ልጅ ቢኒ እምባ እየቀረው ነው የተናገረው። ምንድን ነው ያለው? በጣም ያዘንኩት ልቤ የደማው ነገር አለ። የቴዲ አፍሮ ኮንሰርት ሲሆን፣ ሌሎቹ ኮንሰርት ሲሆኑ ጠጠር መጣ ያለም የተዋህዶ ልጆች ነው የምትገኙት። የማንቂያ ደውል ተማሩ፣ ተዋህዶ ይንቃ ብለን ስንል ግን አንድ ሰው የሚሄድ የለም። ለምንድን ነው እንደዚህ የሚሆነው እያለ ልጅ ቢኒ ራሱ እምባ እየተናነቀው ይናገራል። ቪዲዮ አሁንም አለ፣ ግቡና እዩት። ስለዚህ በአሁን ሰዓት የተዋህዶ ልጆችን ለማንቃት ጫት መቃም ምን ማለት? አንተ ኃላፊነት የለብህም እንዴ? አስተማሪ ነኝ ካልክ ዘመድኩ ትክክል፣ አንተ እንዳይቅሙ፣ እንዳያጨሱ፣ እንዳይሰክሩ አንተ ማስተማር የለብህም? አንተ ማስተማር የለብህም ወይ? አስተማሪ ነኝ ካልክ
የተዋህዶ አስተማሪ ነኝ ካለ አንተ እንደነማ እንደነምረታብ እንደነ ልጅ ቢኒ ለምን አላስተማርክም? ለምን አልተናገርክም? እንኳን እነሱ እኔ አትጠጡ አትቃሙ አታጭሱ ይያልኩ የምሰደብ ሰው ነኝ እንኳን እነሱ ማለት ነው። ስለዚህ ለተዋህዶ የሚጠቅም ነገር ይዘ መተ ቢሆን ተዋህዶን አንድ የሚያረጋ አጀንዳ ይዘ መተ ቢሆን በተደሰትኩ በመረኩ እግዚአብሔር ይስጥልኝ ባልኩ ተዋህዶን ምታምሳት ነገር በጣም ያሳዝነኛል ያደማኛል። ተዋህዶን ለማመስ ቀንደኛ ሰው ሆነ ተገኝታል። ቀንደኛ ተዋህዶን ልጆች አሉ ዝም ብለው የሚከተሉ ከፖለቲካ ጋር እምነትን አንድ ላይ አድርገው ዝም ብለው የሚከተሉ ሰዎች አሉ። አንድ ጥቅስ ያላስተማርካቸው አንድ ጥቅስ የተዋህዶን ያላስተማርካቸው ግን መምህር ተብለ የተሰየምክ ሰው መሆንን ስታይ ያማ ያቅለሸልሻል። ቋቅ ነው የሚለው እኔ ቋቅ ነው ያቅለሸልሻል። ስለ ተዋህዶ መቆም የሚያሰድብ ከሆነ ይስደቡ ምረታ ተሰደብ፣ ጽድቅ ነው ለአንተ። የዘመድኩን ደጋፊዎች አንተ ተዋህዶን አትንኩብኝ በማለት የሚያሰድብ ከሆነ ለአንተ ጽድቅ ነው። ምንም አላጠፋም በዚህ ሰዓት ምንም። በዚህ ሰዓት ተዋህዶን ብለን የተነሳው ትላንትናም ንቁ የማንቂያ ደውል እያልክ አንተም ዶክተር ማን ነው ዶክተር ዘበነ ስታስተምሩ የማንቂያ ደውል ተብሎ ሰምተናል። እያንዳንዱ ነገር ሰምተናል። ከዘመድኩን ግን ምንም አይነት ትምህርት ሳይማሩ ስንት ሰዎች ከተዋህዶ እንደወጡ አውቃለሁ። ይሄ ማን ነው የሚባለው በጣም ያሳዝነኝ ጎበዝ አስተማሪ ነበር። የተዋህዶ የሚደምቅ አስተማሪ ነበር። ቀን በቀን ቀጥቅጦ ከተዋህዶ አባሮታል። ማን የሚባል ነው? ጋሻው በጋሻው ዲያቆን በጋሻው ቅጥቅጥ አድርጎ ዘመድኩን ምንም እንዳይተነፍስ አድርጎ ከተዋህዶ አባሮታል። ሌባ ነው ያለ። ዛሬም ረታብን ከተዋህዶ አባሮ ተዋህዶ ባዶ ሰው እንዳይኖራት ለማድረግ የሚጠርበት መንገድ አልታየኝም። ለምን እንደሆነ አልገባኝ። የግለሰብ ጉዳይ አድርጎ የተዋህዶ ልጆች በዚህ ደረጃ መቀጥቀጥ አስፈልጊ ነው ብዬ አላስብም። አንድ ጴንጤዎች ወጥተው በጎራ ሲቀጣቀጡ አይቻላቅ። አንድ ጴንጤ አንድ ሙስሊም ወጥቶ በጎራ ሲቀጣቀጥ አይቻላቅ። በጎራ ሲቀጠቀጥ ነው የሚውለው። በጎራ ሲቀጣቀጥ የሚውለው በደንብ አድርጎ አጀንዳ ለተዋህዶ በአሁኑ ሰዓት የሚሰጠው ዘመድኩ ነው። ምንድን ነው አማራ አማራ ይላል። ተዋህዶ አማራ ብቻ ነው እንዴ? ማን ያደረገው? ማን ነው ስለ አማራ ይሰጠው? ተዋህዶ እምነት የሁሉም አይደለም እንዴ? በእምነት ከሄድ እንዲያውም 95% የትግራይ ልጆች ተዋህዶ ናቸው። በእምነት ከሄድ ማለት ነው። ማን ነው ከተዋህዶ አማራን አጀንዳ እንትን ሊል ነው ብሎ አሙቆ ያመጣዋል? በደንብ አድርጎ አማራ ውስጥ ይውሽቀዋል። የአማራ ልጆች ንቁ። በእንደዚህ አይነት ሰዎች ትግሌ ይቀጥላል፣ በእንደዚህ አይነት በጥላቻ በተመረዙ ሰዎች ትግሌ ይቀጥላል ብለህ ካሰብክ ልጅ ያስቸረ እሱ ጀርመን ያለው አባቴ ልጆቹን ሚስቱን ይዞ ጀርመን ላይ ዱቅ ብሎለ አማራን ያስገድላል። ችግር የለበትም። ለአማራ መጮ የጠቀመው ነገር አላየውም። ዘመድኩ ምንም ጎሄድ በደንብ ይድሱ ጋር አማራን ምን መደበቂያ አድርጎታል? እንደፈለገ ይበጠረቅና መደበቂያው አማራ ውስጥ ነው። አማራ ልትበላቢ ነው፣ አማራ ትጥቅ ላይ ያስፈቱ ነው፣ አማራ እንደዚህ ምናምን፣ አማራ በዚህ ወጥቶ፣ አማራ በዚህ ወጥቶ ሲባል አማራ ሮጦ እሱ ፔጅ ይገባል። የምን ፔጅ ነው ሲባል መከለያው ምንድን ነው? ተዋህዶ መደበቂያው አማራ። አትታለሉ የአማራ ልጆች፣ አትጭበርበሩ። አስተማሪ ከሆን ኖ ኖ ኖ ኖ አንተ ስለ እምነት ስበክልን እንጂ ስለ ፖለቲካ ተው ማለት አለባት። እውነተኛ ከሆናችሁ አንተ መምህር ነኝ ትሌለ እንዴ? እስቲ ስለ ሰማይ ቤት አስተምረን፣ ስለ ተዋህዶ አስተምረን ነው የአማራ ልጅ ከሆንክ የምትለው እሱ
ኖ ፖለቲከኞች አሉ ሚሊየን የሚበጠረቅ ሚሊየን አለ። ትክክል ለመድኩል በእውነት ነው ማለት ተዋህዶ ላይ ያነሳው ከዚህ በፊት ደምን ባ ያለቀሰች ከተዋሪ ወጣችሁ ልንገራችሁ ማናት የምትባለው ዘርፌ በሚገርም ሁኔታ ተዋህዶስ ገብታ የኔናርዶስ ሚል ደምን ባ ማንንም የተዋህዶ ልጅ የሷን መዝሙር የኔናርዶስ የሚለውን ሲሰማ ደምን ባ ነው የሚያለቅስ ቅጥቅጥ ሽባ አድርጎ ነው ያሰጣ ማ ዘመን ወደ ተዋህዶ የሚመጡትን በአይነ ቁራኛ ማየት አስፈልጋ አይደለም። የሚፈልገውን ትምርት ሰጥቶ ወደ ተዋህዶ እንዲመጡ ከሌላ አመነቶች ሲመጡ መደረግ ያለበት እንደዛ ሌሎቹ እንዴት እንደሚያረጋጋ ነው እንዴ? ጴንጤ ስትሆነላቸው ጣራ ነው የሚሰግዱ። ሙስሊም ስትሆነላቸው ደስ ብሏቸው ነው የሚቀበሉ። በጣም ነው እንጂ የሚንከባከቡክ። እኛ ቤት ግን እነ ዘመድኩን እንደዚህ ጉሮሮ ላይ ይዞ ያስወጣል ከተዋህዶ ቤት ራሱ። በዚህ የተካነ ልጅ ነው ጎበዝ ነው ሲናገር መናገር ግን ለአደገኛ ነገር ከሆነ ህዝብ የተጠንቀቀ የሚጠቅም አንድነት ነው ለአማራው የሚበጀው አይዞ የሚለው በለው የሚለው አለ አይዞ የሚለው በለው እንደዚህ ተፋለም አማራ ለማራ ለማጋጨት ብትችል ባዲንና ህዝቡን እንዴት መግባባት እንዳለበት በዚህ በጭንቀሳ አነጋገር ነው ያለበት ብትችል ማለት ነው ብትችል እንዴት መግባባት አለበት በዚህ በጭንቀሳ ኦ ይነዋል ይሄን ተግባቡ እባካችሁ ገራተጋባካቹ ይያል መምከርን ያለበት ማለት ያለበት እንዳትጥል ግንባሩን በለው ሲመጣ በዚህ ወጥቶ በዚህ ገብቶ ይያል ሙሉ በሙሉ አማራን ለማስጨፍጨፍ የናንተ አጀንዳ በጣም ጠላል ነው አማራን ዲጣላ ለማረግ የናንተ አጀንዳ ትልቅ ነው ከሌላው እንዲጋጭ ከኦሮሞ እንዲጋጭ በትልቁ አጀንዳ ያላችሁ እናንተ ናችሁ አሁንም ያማራ ልጆች ይባካችሁ የጆዋር መፈታት ምንም ነገር እንዳትናገሩ የጆዋር መፈታት ታንክ ዩ ይመቸው ማለት አለ የበቀለ ገርባ መፈታት ይመች በቂ ማለት አለበት ለምን ከ11 ሚሊየን በላይ አማራ ኦሮሚያ ክልል ነው የሚኖረው በጥበብ ነው የሰው ልጅ መመራት ያለበት በጥበብ ፍቅር መሆን ያለበት ኦሮሞ ልጅ ጋር ፍቅር መሆን ያለበት ፍቅር ከትግራይ ልጆች ጋር ተጣላን ምንድነው የተፈጠረው አማራው አይደል እንደ የተደፈረው አማራው አይደል እንደ የተገደለው አማራው አይደል እንደ የተጨፈጨፈው እንዲሁም አፋር ምን ጥቅም ተገኘ በለው ግደለው ቆርጥመው ብላው ሲበመን ጥቅም ተገኘ ምንም አይነት ጥቅም ለአማራ የተጠቀመው ነገር የለም አማራን በልግፋ የሚለው ልጆቹን ቤተሰቡን ጀርመን አስቀምጦ ነው ዘመድኩ ባዳም ጻዳ ብሎ ልጆቹን ሚስቱን ጀርመን ሀገር ቁጭ አድርጎ ዩቲዩብ ላይ ፈታ ብሎ ጥሩ ገንዘብ ያገኘ ነው አንተን የሚያወጋ የአማራ ልጅ ብልጥ ሁን ያሳዝናል ያለ ጥቅማቸው ለአማራ አይጮሁልህም ለቤተ ክርስቲያን ባሁን ሰዓት የፈለገ ልዩነት ቢኖር ምረታብን የምትቀጠቅጥ ኤቭሪ ታይም ነው ምረታብ ላይ አንተ ጣትን ከመቀሰር ወደ ኋላ ማትለው አሁን ደግሞ እጅግ የተወደዱ አባት አሉ እሳቸው ላይ ስነ ስርዓት ያዙ እዛ ቦታ ነው እርሶ እንትን ያሉት ሌላ ቦታ ሄደው ስልጣን የሉት መልካም ሰው ኮንኬትም ቦታ ይቀበሏል እኚህ ሰው የተወደዱት በዛ ክልል ስላስተማሩ ስላስተረቁ አይደለም ሙስሊም ክርስቲያንን እንዴት አርገው እንዳስተማሩና በሙስሊምም በክርስቲያንም በጴንጤም ጭምር እንደተከበሩ አይታል እኚህን አባት ለምን የሰውን ስላልነኩ ክብራቸው ከፍ ይያለ ይሏል የተዋዶ መበጥበጥ ላንተ ምን ሊጠቅም እንደሚችል መቼም ሊገባኛል ቻለም ዘመድኩ ተዋዶ በዚህ ሰዓት አይዞሽም ሚላት ነው የሚያስፈልጋት ሚገርመው ፓስተር ቢኒያም የሚባል የጴንጤ እምነት ተከታይ ሽንጡን ገትሮ ለሐቅ ይናገራል ሽንጡን ገትሮ
ፓስተር ቢኒያም መመስገንም ያለባቸው ጴንጤዎች አሉ። ሽንጡን ገትሮ ነው ይሄ ነገር በፍጹም የተዋህዶ ነው ብሎ ሽንጡን ገትሮ የሚከራከርም አለ። ከሌላው እንኳን አንተ ምንድን ነው ብለህ መጣው አጀንዳ ማስቀየሪያ ነው። እንዲህ ድፍን አጀንዳ አለ አይደል? እንደ ኢትዮጵያ መቼ ነው ኢትዮጵያ አጀንዳ አጣ የምታውቀው? በፖለቲካ መቼ ነው አጀንዳ ያጠቸው ኢትዮጵያ? መቼ የፖለቲካ አጀንዳ በየጊዜው በየቀኑ የሚቀያየር አይደል እንዴ? ዛሬ አብይ ትላለህ፣ ነገ ማን ትላለህ፣ ሌላ ትላለህ። እያንዳንዱ በየሳምንቱ የሚቀየር ፖለቲካ አይደል እንደ ኢትዮጵያ? ማን ነው ያልተወዛገበው? ማን ነው ግራ ያልገባው? ማን ነው ምን ማድረግ እንዳለበት ግራ የገባው? እውነቴን ነው ስዩም ተሾመ የተናገረው ነገር እጅግ ያስማማኛል። አብይ በዚህ በኩል በሰሜን በኩል ሄዶ ዘመተ ሲባል እንደ አብይ ጀግና የለም ይባላል። አብይ ጀዋርን ያዘ ሲባል አብይ ጀግና ይባላል። አብይ ጀዋርን ለቀቀ ሲባል አብይ ኦነግ ነው ይባላል። አብይ የሆነ ነገር ሲያደርግ እሱ አንበሳ ነው ይሉታል። እነሱ የሚፈልጉ ካልተደረገ አብይ ይቀጠቀጣል። ይህ ሰውዬ ምን አይነት እኔ የኢትዮጵያ መሪ ከመሆን ሞቴን ይስጠኝ ፈጣሪ ምስክሬ። የኢትዮጵያን ሕዝብ ከመምራት ሞቴን እመርጣል። እንደዛ አይነት የተወዛገበ ሕዝብ፣ ማዳመጥ የማይችል ሕዝብ፣ በስሜት የሚነዳ ሕዝብ ሞቴን እመርጣለሁ። እንኳን ኢትዮጵያን መምራት ምኑ ሊቀርብኝ? ዶክተር አብይ አንድ እንጀራ ለመብላት ያቀተዋል እንዴ? ይረበስመአ ለአንድ እንጀራ ይህን ያህል ለምን ጥርቅም አይልም? በእውነቱ ነገር ሁሉ ነገር በስሜት ላይ ተደርጎ ቆም ብሎ አለማየት። መጠየቅ እኮ ይቻላል። አብይን ቁጭ ብሎ መጠየቅ ይቻላል። ህዝቡ ተነስቷል፣ ተቃውሟል። አንደርስታንድ ከተቃዋሚዎቹ አንዱ ነበርኩኝ፣ ግን ሁሉም ሲነሳበት ነው ያልኩት እኔ ነው ሁሉም ሲነሳበት ያ ሰው ትክክል ነው። በፈለግከው ውሰድ። ሁሉም የተነሳበት ሰው ለምሳሌ በማን እንደተማርኩ ልንገራችሁ። ሁሉ ሲነሳበት ትክክል እንደሆን ከማውቀው ዲሽታ ጌናን ማየት፣ ህዝብ በስሜት ዲሽታ ጌናን ማየት ጠልቷል። ሊደበድበው ቤቱ ድረስ ሄደዋል። ሊቀጠቅጠው ተደብቋል። ዲሽታ ጌና ህዝብ ሲጠላ አንተ ትክክለኛ ነህ፣ ሙሉ ህዝብ ሲነሳብህ አንተ ትክክለኛ ነህ። ዲሽታ ጌና ልክ ነበር። አሁንም አብይን በጣም ጥፋተኛ ነው ብሎ ሁሉም ከተነሳ እኔ አብይ ልክ ነው ነው የምለው። እንደዚህ አይነት ባህሪ ያለኝ እኔ ሁሉም ሲነሳ አልወድም። የተከፈለ ሀሳብ ካለ ግማሽ ለግማሽ ከሆነ ያስማማኛል። ሁልህም ተነስተህ አንድ ነገር ላይ ስታደርግ ግን በትክክል አብይ ትክክል ነው ትክክል ነው። ለእኛ ያልታየን እሱ ያየው ነገር አለ። በዚህ ሰዓት እነግርሃለሁ፣ ለእኛ ያልታየን አሁንም ተዋህዶ ቤት ዛሬ አይደለም ማንቃትን የጀመረው የፈረደበት ምረታ የሚባል አለ። ፈርዶብሃል። ምንም ሰርተህ አልጣመልህም። ፈርዶብሃል። በተዋህዶ ላይ በተነሳው ነገር ምላሽ በመስጠቱ አንተ አጀንዳ አስቀያሪ ነው። ዘመድኩን የሚፈልገው ፖለቲካ ነው። ዘመድኩን የሚፈልገው ተዋህዶ ላይ ፖለቲካ ብቻ እና ብቻ ነው። ፖለቲካውን ማራመድ የሚፈልገው ይሄ ሰው የሚፈልገው ግን ተዋህዶን ማስቆም መታሰር ብርቃችን አይደለም ብሎ በግልጽ ፊት ለፊት ነው የተናገረው። መታሰርን አንፈራም፣ ይሄ ነገር ይቁምልን ብሎ መናገር የሚያሰድብ ከሆነ በራሱ የተዋህዶ ልጅ ነኝ ብሎ የሚያስመርር ከሆነ ይሄ ሰውዬ እጅግ አደገኛ ነው። እጅግ የተዋህዶ ልጆች ቆም ብላችሁ ማሰብ ነው። ምረታ ፖለቲካ አልሰበከም። ምረታ ምንም ፖለቲካ አልሰበከም። ምንም ፖለቲካ አልሰበከም። ምረታ መምህር ምረታ ፖለቲካ አልሰበከም። ዘመድኩ ግን ኤቭሪ ሲንግል ደ የሚሰብከው ፖለቲካን፣ ተዋህዶን ፖለቲካ ውስጥ ገብታ እንድታቦካ ነው የሚፈልገው። ፖለቲካ ውስጥ ገብታ እየተሰደበች እየተጥላላች በፖለቲካ ጭራሽ በቤተ መቅደስ ፖለቲካ ቢቀደስለት ደስ ይለዋል። ይሄ ነው ስራው አይደል?
ይሄ ነው ስራው አይደል? አንድም ቀን እስቲ ምናልባት በምህረታብ ትምህርት ከሙስሊምም ከጴንጤም ተዋህዶ የሆኑ ሰዎች አሉ። በእርግጠኝነት በዘመድኩን ትምህርት ግን አንድም ሙስሊም አንድም ጴንጤ አንድም ሌላ እምነት በተአምር ተዋህዶ የሚሆንበት ጊዜ አንድም ቀን። ለምን? ስለ ተዋህዶ ወንጌል አስተምሮ ስለማያውቅ። ተዋህዶ የፖለቲካ መድረክ አይደለችም። ተዋህዶ የእምነት የኢትዮጵያ ትልቁ እምነት የሚባለው በግልጽ የምነግረው ተዋህዶ ነው። ሌሎችን እምነት የተቀበለች ናት ተዋህዶ። ሀገር በቀል ናት ተዋህዶ። አታስመስሉ፣ አታጭበርብሩ። የዛሬ 800 ዓመት 1000 ዓመት ሌሎች ሀገሮች ታሪክ እንኳን የላቸውም የሚጽፉበት የሚመስላቸው ከግሪክ የመጣ ተዋህዶ ከእስራኤል የመጣ ተዋህዶ ከእስራኤል ሊመጣ ይችላል? እስራኤል የሚያመልኩት ጂውሽ ናቸው። ምን ብለው ነው ተዋህዶ የሚያመጡልን? ከየት በኩል አስመሳ የሚጽፈው በብራና የራሱ ቋንቋ ያለው በራሱ የሚል ገዳማት ያሉት የት ነው? ኢትዮጵያ ነው ያሉት። የትኛው ግሪክ ነው ገዳም የምታመጣልኝ? የትኛው ነው የሚያስመስሉት? ሌሎች ናቸው። ተዋህዶን ለማናናቅ የሚደረግ ነገር ነው፣ የሚሰራ ስራ ነው። ይሄን ደግሞ ዘመድኩን በደንብ አድርጎ እየሰራል ነው። ምን አድርጎ ይሄ ሰው ስለ ተዋህዶ ሲመሰክር አብራችሁኝኑ እናስተምራችሁ ምንድን ነው የመጣው ሚስ